New objective. ያል የልጁ ሰው መሆን ያባቱ ይበቃል ያገሬ ልጅ ስማገኝ ሆይ ያገሬ ልጅ ማናኛል ኪሆን እኔስ ልቤውነት አየ ማን እንደሆን ተባልኩት እንዲገባኝ ኋላዬን ዞር ብዬ በቃኝ ስሜ ተጽፎ አየሁት በክብር ቃል ሰው ነይላል የእናቴ መቅጠሪያ ዞር ዞር የወጣው ልጇ ሰላም ጤና እንዲሆነ በእናት ዓለም ጸሎትሽን ከኔ ላይ ቀንሰሽ ለኢትዮጵያ አድርጊ እኔ እንድኖረ አለዚያማ ቢደርስልኝ አንቺ ጸሎትማ ለብቻዬ ያለ ሀገርማ ኖርማ አንቺ ያየሽውን አላይማ እውነት እውነት ጸሎትሽ ላይ ሀገር ጨምሪበት የኔ ትውልድ ሰው እንዳይሆንበት ታጎንብሶ ሄደ ካንገትና ጀርባው ዘር ጭነውበት አይቼ እንዳላየው ሆድ ካገር ይሰፋል ብዬ እያለፍኩት ማነ ብለው እነ ሆድ ካገር ይበልጣል ልቤን አስጨነቁት ያ ሰው ስም ያውጣ ያውቅበታል የልጁ ማገር ነው የአባት ቤት ይመታል ያ ሰው ስም ያውጣ ያውቅበታል የልጁ ሰው መሆን ያባቱ ይበቃል ፍቅር ግን የለው ሀገር ፍቅር ሳይኖረው ሀገር
አገር ያንቺን ሳፈጠረ የፈጠረኝ እንዳለው ሰው አታድርግኝ ምነው የፍቅር ቃል አያልፍ ዘንድ ዓለም ያልፋል ከአንቺ በፊት ነበር ስሜ ሰው ነህ ይላል ፍቅር ሳይኖረው ሀገር አገር ያንቺን ሳፈጠረ ለፍቅር ቦታ ከሌለሽ ከበር ጀርመለሽ ከሀገርና ሰው በፈጠረን ፊት የሚበልጥ ማን ነው? ጥያቄ በፈጠረን ፊት ከበለጠ ሰው እንደ አምላክ ባስብ ስተቱ የት ነው? ጥያቄ የቱን ባስቀድም ሰው ወይስ አገር? የአገሬ ነገር ይሞላ ነበር ጥያቄ ነበር ሀገሬን ሀገር ካደረገማ ሰው ላስቀድም ሰው ልሁን እንደ አደዋ እንደዚያ ሰሞን ሀገሬ አማረች ሰው ለሰው ሲሆን ለካ አደዋ ለሰው ልጅ ነበር ለነፃነቱ ሆነው ሀገር አሉ ሚኒሊኩ መልክቱን ሲልኩ አሉ ሚኒሊኩ መልክቱን ሲልኩ ሚኒሊኩ ምሽትህም ይቀማ ማተብም ያወልቅ ልጅህ ሊወርሰው ማንነት ሊያርቅ ባሪያው ሊያረግህ ቆሟል ከደጅህ ሀገር ሚስትህ ናት ደግሞም እናትህ ሀገር ልጅህ ናት ደግሞም ማተብህ ሰው የተከተለኝ ሰው አርገኝ ላርግህ ሰው አርገኝ ላርግህ እናስህ ምን ይላል ሀገር ሲተነተል ሰው ልጅ ይሆናል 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 አድዋ ለሀገር ያደረገው ማንደው አድዋ ለሰው ልጅ አድዋ ለኔ ነው እኔ ነው ሚስትንት ሆነናት ልጅ ማለት ሁሉም ሰው የሂጃብም የማተብም ተስፋው ማሰሪያው ሰው ነው ድንግሏ ምርሱም የሰው ልጅ ሰው ጠልተው ማተቡ ላይ በጅ ሰው ላፍቅር ጀግና ለሆንና ልቤ ላይ ነው የዛሬ አድዋ ሰከላ አባይን ወለደ አድዋ ከራስ ጀመረ ራሱን ያሸነፈ ለሰው ተረፈ ሁሉም ትውልድ አድዋ አለው የኔም አድዋ ልቤ ላይ ነው ጀግና ማለት ይቅር ባይ ነው ቅን በሆዱ ከሰበቀ ጎጃም ሰው ካላረቀ ከይቅርታ ከራቀ በላይ መቼ ዘለቀ ይቅር ካላወቅንማ ዮሐንስ ስለ አገር ወድቆ ሲሰዋ ቴዎድሮስ መቅደላይ ጠጣ ጽዋ ለከንቱ ነው ባልቻ ዛሬም ይነፍሳል ወረረ ዛሬም ይነፍሳል አሉላ ዛሬም ይደርሳል ከራስ ይደርሳል ቃል እየተማዘዝነ እኛው በእኛው አንሰን ከተራከስነ በእነሱ አድዋ ድል አርገናል ግን የእኛን አድዋ ተሸንፈናል ተው አድዋን ለሀገር ያደረገው ማንደው አድዋ ለሰው ልጅ አድዋ ለእኔ ነው ሁሉም ትውልድ አድዋ አለው የኔም አድዋ ልቤ ላይ ነው ጀግና ማለት ዛሬ ዛሬ ይቅር ባይ ነው ሰከላ አባይን ወለደች
እናት የምን ሰከላ አባይን ወለደች እናት የምን not 10 minutes.